የፌዴራል ፖሊስ ኮሚሽን በአዋሽ 7 ማሰልጠኛ ማዕከል ሲያሰለጥናቸው የነበረውን የመጀመሪያ ዙር ከፍተኛና መካከለኛ የአድማ ብተና አመራሮችና መሰረታዊ የአራተኛ ዙር የጸረ ፈንጂ አሰልጣኞችን ያስመረቀው። በማሰልጠኛ ማዕከሉ አመራሮቹ ለአንድ ወር የሰለጠኑ ሲሆን ስልጠናውም የፖሊስ ባህልና ጨዋነት፣ ሰብአዊ መብትና የፖሊስ እርምጃ አወሳሰድ፣ በምርጫ ሂደት የፖሊስ ሚናን ጨምሮ ሌሎች በርከት ያሉ ትምህርቶች በስልጠናው መካተቱም ተገልጿል። በምረቃ ስነስርዓቱ ላይ የተገኙት የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ለተመራቂዎቹ የስራ መመሪያ በሰጡበት ወቅት እንዳሉት ፌዴራል ፖሊስ ኮሚሽን ከሀገር መከላከያ ሚኒስቴርና የክልል ጸጥታ ኃይሎች ጋር በመቀናጀት ሀገሪቱን ወደ ተሻለ ደረጃ ለማሸጋገር በጋለ ወኔና ቁጭት እየሰራ ባለበት ወቅት በመሆኑ ልዩ ስሜት የሚፈጥር መሆኑን ገልጸዋል። የፌዴራል ፖሊስ ኃይል በከፍተኛ መስዋዕትነት እቺን ሀገር ለማሸጋገር በየቀኑ የህይወት መስዋዕትነት እየከፈለ በጀግንነት ከሌሎች የሀገር መከላከያ ከክልል የጸጥታ ኃይላት ጋር በመሆን እቺን ሀገር እየጠበቀ ባለበት ሰዓት የምትመረቁና በተለይ ዛሬ ተመራቂዎች በጥሩ እድሜ ደረጃ ላይ ያላችሁ እንደዚሁም ደግሞ በመካከለኛና በከፍተኛ የአመራር እርከን ላይ የምትገኙ የነገዋን የተሻለች ኢትዮጵያ ለመረከብ የነገውን የተሻለ እና ጠንካራ የሀገራችንን ፖሊስ ለመምራት ትልቅ እድልና ትልቅ ብራይት የሆነ ፊውቸር ያላችሁ አመራሮች ስለሆናችሁ እንኳን ለዚያ ደረሳችሁ፣ እንኳን ለዚያ በቃችሁ ማለት ፈልጋለሁ። ለስድስተኛ ጊዜ የሚካሄደው ሀገራዊ ምርጫ በሰላማዊ መንገድ እንዲካሄድ ፖሊስ ከማንኛውም ፖለቲካ ፓርቲ ገለልተኛ በመሆን ለሁሉም የፖለቲካ ፓርቲዎች ሰላምና ጸጥታን የማስከበር አገልግሎቱን በመስጠት ህብረተሰቡ የሚፈልገውን መርጦ ወደ ስልጣን እንዲያመጣ የሚጠበቅበትን ኃላፊነት መወጣት ይኖርበታል ብሏል ኮሚሽነር ደመላሽ። ለሁሉም የፖለቲካ ፓርቲ እኩል ሆኖ አገልግሎት የሚሰጠው ፖሊስ ነው። ምክንያቱም ፖሊስ ከየትኛውም የፖለቲካ ፓርቲ ነፃ ነው ተብሎ ስለሚታሰብ ስለሚገመት፣ እኛ ደግሞ በተጨባጭ ከየትኛውም የፖለቲካ ፓርቲ ነፃ ሆነን የትኛውም ህብረተሰቡ የሚፈልገውን በካርዱ መርጦ ወደ ስልጣን እንዲያመጣ ከኛ የሚጠበቅብንን ኃላፊነት መወጣት ያስፈልጋል። ለዚህ በሁሉም ደረጃ ያለው የሀገራችን ፖሊስ በምርጫ ዙሪያ ስልጠና እያገኘ ነው ያለው። እስካሁንም ባለው ሂደት በከፍተኛ መስዋዕትነት የምርጫ ጣቢያዎችን በመጠበቅ መራጩ ህብረተሰብ ያለምንም ተጽዕኖ እንዲመዘገብ ምቹ ሁኔታ በመፍጠር ሌት ተቀን በዚህ ጉዳይ ላይ በመረባረብ ከሌሎች ከክልል ከሀገር መከላከያ ጋር ተቀናይቶ እየሰራ ነው ያለው። ተመራቂ አመራሮቹ በበኩላቸው በስልጠና የቀሰሙትን ክህሎትና እውቀት በተግባር በመግለጽ መጪው ሀገራዊ ምርጫ በሰላም እንዲጠናቀቅ ለማድረግ የሚጠበቅባቸውን ኃላፊነት እንደሚወጡም ተናግረዋል። ምርጫው ላይ የተለያዩ ችግሮች እንዳይፈጠሩ በዚህ ስልጠና በወሰደው ስልጠና አማካኝነት ተልእኮውን ያስፈጽማል። ትልቅ እገዛ አለው ነው። ምንም አይነት ወገንታዊነት ሳይኖር እንደ ፖሊስ ዲሞክራሲያዊ የሆነ ምርጫ ለማካሄድ ነው እንደ ፖሊስ። ለምሳሌ ብልጽግና ሊሆን ይችላል፣ ሌላውም የሚጠይቁትን ማንኛውም ህግ ሲጣስ በጠየቁት መሰረት አንድ አይነት ማስተናገድ እንዳለብን ነው የወሰድነው ስልጠና ይሄንን ነው የሚያመለክተውና ስልጠናው በተለይ ይሄንን ምርጫ ለማካሄድ ትልቅ እውቀት ነው ያገኘንበት። አገሪቷን እያስተዳደረ ያለ ፓርቲም ይሁን ሌላም ተፎካካሪ ፓርቲዎች በምርጫው ላይ ሰላማዊ ሆነው ህዝብ መርጧቸው ወደ ስልጣን እስከሚመጡ ድረስ የኛ የፖሊስ ሚና ሊሆን የሚገባው ምንድን ነው? የሀገሪቷን ሰላም ማስጠበቅ አንደኛው ስራችን ነው። ሁለተኛ ደግሞ ማንኛውም የፖለቲካ ፓርቲ አባል ለእኛ እኩል ነው። የፌዴራል ፖሊስ ኮሚሽን በመጀመሪያ ዙር በአዋሽ 7 ማሰልጠኛ ያሰለጠናቸው ከፍተኛና መካከለኛ የአድማ ብተና አመራሮችና መሰረታዊ የአራተኛ ዙር የጸረ ፈንጂ ሰልጣኞች ቁጥራቸው 600 መሆኑን ጨምሮ የዘገበው የፌዴራል ፖሊስ ኮሚሽን ነው።